የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ የተለያየ ባህል፣ እምነትና ቋንቋ ያላቸው ህዝቦች ለዘመናት በሰላም በሚኖሩባት ሀረር ከተማ ሲደርሱ የሀገር ሽማግሌዎች፣ አባገዳዎችና የአካባቢው ነዋሪዎች ደማቅ አቀባበል አድርገውላቸዋል። በክልሉ በተካሄደው የአረንጓዴ አሻራ መርሃ ግብር ላይ የተገኙት ጠቅላይ ሚኒስትር አብይ የተፈጥሮ ሀብቶችን በኃላፊነት መጠቀም እንደሚገባ ገልጸዋል። የሰው ልጅ በሁሉ ተፈጥሮ ላይ እንዲሰለጥን፣ ሁሉን ተፈጥሮ እንዲያስተዳድር ስልጣን የተሰጠው ነው። እኛ ተፈጥሮን እንድናስተዳድር የተሰጠን ስልጣን የተበላሸ እንድናስተካክል፣ የጠፋ እንድንመልስ፣ ይልቅ እንድናስውብ እንድናሳምር እንጂ እንድናጠፋ አይደለም። አሁን እየተለመደ ያለው በተፈጥሮ የተሰጠንን ሀብት እያወደምን እያጠፋን ኃላፊነታችንን በአግባብ የማንወጣ እየሆን የዓለም የአየር ንብረት እየተዛባ ይገኛል። ባለፉት 4 ዓመታት የተካሄደው መርሃ ግብር የአረንጓዴ አሻራ አዋጭነትን የሐረሪ ክልል ህዝብ በተግባር ያረጋግጣል ያሉት ጠቅላይ ሚኒስትሩ ደርቆ የነበረውን የሐሮማያ ሐይቅ ማገገምን ላብነት አንስተዋል። ባለፉት 4 ዓመታት በተከልናቸው ዛፎች ኢትዮጵያ ውስጥ የአረንጓዴ አሻራ ፕሮጀክት ያዋጣል አያዋጣም የሚለውን ሐሳብ ከሐረር በስተቀር ምስክር መሆን የሚችል ምንም የኢትዮጵያ ክፍል የለም። የጠፋው ሐሮማያ እንዴት እንደተመለሰ ስለምታውቁ የጠፉ ሐይቆቻችን እንዲመለሱ፣ አረንጓዴ ልባሶቻችን እንዲመለሱ፣ ምርታማነት እንዲያድግ አረንጓዴ አሻራ በእጅጉ ወሳኝ ነው። የሐረር ሰው በስራ አይታማም። ቀንና ማታ የሚሰራ ህዝብ ነው። ይህንን ብቃቱንና ችሎታውን አሁንም ደጋግሞ በመትከል አካባቢውን ከደህንነት አካባቢውን ከጥፋት መታደግ እንዳለበት አደራ ማለት ፈልጋለሁ። የሐረሪ ህዝብ የመቻቻል ተምሳሌት ነው ያሉት ጠቅላይ ሚኒስትሩ ይህን እሴቱን አጠናክሮ እንዲቀጥልም አሳስበዋል። በሰላም፣ በትብብር፣ በፍቅር እየተከልን፣ እየዘራን፣ እየለማን፣ እያበብን የምንሄድ ያድርገን። ከመለያየት፣ ከመጠላላት፣ ከመገፋፋት ይጠብቀን። ሐረሪዎች የብዙ ህዝቦች ጥርቅም ናቸው። ሐረሪ፣ ኦሮሞ፣ አማራ፣ ጉራጌ ሳትሉ በትብብር መንፈስ በፍቅር አቅፋችሁ እንድትኖሩ የተለመደ ባህላችሁ ቢሆንም ሌሎች ህዝቦች ደግሞ እንድታስተምሩ አደራላለሁ። የሐረሪ ክልል ርዕሰ መስተዳደር አቶ ኦርዲን በድሪ የአረንጓዴ አሻራ መርሃ ግብር የአሁኑንና መጪውን ትውልድ የሚያስተሳስር መሆኑን ገልጸዋል። በክልሉ በየዓመቱ የተደረጉ የአረንጓዴ አሻራ መርሃ ግብሮች ለውጥ እየታየባቸው ነው ያሉት ርዕሰ መስተዳደሩ በአረንጓዴ አሻራ የተመዘገበውን ስኬት በሌሎችም ዘርፎች ለማረጋገጥ እንሰራለን ብለዋል። በክልላችን በምናካሄደው የአረንጓዴ አሻራ መርሃ ግብር ከዓመት ዓመት ከፍተኛ ለውጥና እድገት ተመዝግቧል። በአረንጓዴ አሻራ ያስመዘገብነውን ስኬት በሌሎች የሰላምና የመልካም አስተዳደር ዘርፎች እውን ለማድረግ ከመላው ህዝባችን ጋር በቅንጅትና በቁርጠኝነት እንደምንሰራ በዚህ አጋጣሚ ለማረጋገጥ ወዳለሁ። አቶ ኦርዲን የአረንጓዴ አሻራ መርሃ ግብርን ከሀሳብ እስከ ተግባር መሰረት ለጣሉት ለጠቅላይ ሚኒስትር አብይም በክልሉ ህዝብ ስም ምስጋና አቅርበዋል። ጠቅላይ ሚኒስትር አብይ አህመድ ቀዳማዊት እመቤት ዝናሽ ታያቸውን፣ የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገረንና የብልጽግና ጽህፈት ቤት ምክትል ፕሬዚዳንት አደም ፋራህን ጨምሮ በሥነ ሥርዓቱ የታደሙት የፌዴራልና የክልል ከፍተኛ የሥራ ኃላፊዎች በሐረር የአረንጓዴ አሻራቸውን አኑረዋል። ጠቅላይ ሚኒስትር አብይ አህመድ በሐረር ከተማ እየተሰሩ ያሉ ልማቶችንም ጎብኝተዋል።